ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. يا معنى دعا سهلك. የበረሃው ጀግና የጫካው አንበሳ ከአርባ ዓመታት በኋላ ለመጀመሪያ ጊዜ ለሶስት ቀናት ጉብኝት ሮም ሰነበቱ። በርካታ አጃቢዎችን አስከትለዋል። ለጠቅላይ ሚኒስትር ሲልቪያ ስጦታ ያዘጋጁላቸውን ሶስት ግመሎችና ቁሳቁሶችን ጨምረው ኤርባስ 300 አውሮፕላኖች ሮም ከተሙ። ለማረፊያ የሚሆን ድንኳንና ምንጣፍ የወጥ ቤት ዕቃ ከነሰራተኞች ይዟል። በርካታ ጋዜጠኞች በተገኙበት በሮማ አደባባይ ጋዳፊ የተንቆጠቆጠ ወታደራዊ ዩኒፎርም ለብሰው በአውሮፕላን ሰገነት ላይ በቃሉ። በወርቅ ጥልፍ እጅጌውና ትከሻው የነደደ ጥቁር ሰማያዊ ቀለም ያለው ኮትና ሱሪ ለብሰዋል። በተከሻቸው ላይ የሚያብረቀርቅ የማዕረግ መለያን ጭኗል። በወርቅ ዘቦ የተጎነጎነ ኮርደን በቀኝ ተከሻቸው በኩል ወደ ታች ተንጀለቋል። በግራ ደረታቸው ላይ ሜዳሊያ ተደርድሯል። በሁለት ጣቶቻቸው ላይ ካጠለቁት ቀለበቶች ጋር ተደምሮ ከተከሻቸውና በደረታቸው ላይ ያሉት ወርቃማ ጌጦች የፀሐይዋን ጨረር መልሰው እየተፉ አይነን ይበዘብዛሉ። ሰፊ መነጽራቸውን ከአይናቸው ሰክተው ሮም ደረሱ። ከአውሮፕላኑ እንደወረዱ በቀኝ ደረታቸው ላይ ያንጠለጠሉት ፎቶ የጋዜጠኞችን ትኩረት ስቧል። ባልተለመደ ሁኔታ 12 በ10 ሴንቲሜትር መጠን ያለው ፎቶግራፍ ከሜዳሊያቸው ትይዩ በቀኝ ደረታቸው ላይ ለጥፏል። ጋዜጠኞች በቅርበት ለመቅረጽ ተራሯጡ። የካሜራቸውን ማቅረቢያ እያስተካከሉ ያንን ፎቶግራፍ በተደጋጋሚ ቀረጹት። በፎቶግራፉ ላይ አንድ ሊቢያዊ አዛውንት በሰንሰለት ተጠፍረው በጣሊያን ወታደሮች ወደ መገደያ ስፍራቸው ሲወስዷቸው ያሳያል። እኛ ሰው ኦመር ሙኽታር ነበሩ። ታሪካቸውን ስትሰሙ ታሪኩ ውስጣችሁ ሰርጾ ሲገባ የደል አድራጊነት ስሜት ሰውነታችሁን ይወራል። ወደ ኋላ ማፈግፈግን አሽቀንጥራችሁ ትጥላላችሁ። የነጻነት ትርጉም ምን እንደሆነ ይገለጥላችኋል። ሀገራቸው ሊቢያ ውስጥ ቁርአንን ቤታቸው ውስጥ በማስቀራት ይታወቃሉ። እንደ ነፋስ የፈጠኑ ተዋጊ ናቸው። ጣሊያኖች ካምፕ ድረስ ዘልቀው አጥቅተውና ተረማምሰዋቸው ይመለሳሉ። 8 ዓመታት ሙሉ ቀን በብርሃን ሌሊት በጨለማ ጣሊያኖችን አስጨንቀዋል። ጣሊያኖች በከባባድ ዘመናዊ መሳሪያ ወግተው አርበኞችን ሲያዳክሙ ኡመር ሙኽታር ጠላትን በሚያስገርም መልኩ ብቁና አዲስ ኃይል አደራጅተው ያሰልፋሉ። በዚህም ወቅት የጣሊያን ጀነራል የነበረው ቲሮዚ ለዩና ጠንካራ ኃይል የማደራጀት ብቃት አለው ሲል መስክሮላቸዋል። ቢዕሩል ጋይብ የተባለ ቦታ ላይ በረመዳን 5ኛ ቀን በ1342 ዓመተ ሂጅራ ኡመር አልሙኽታር በሀገረ ግብጽ ቆይተው የሊቢያን ድንበር አቋርጠው ሲገቡ 7 የጣሊያን ሽፍን የውጊያ መኪኖች ኡመር አልሙኽታርንና ጓደኞቻቸውን አጋጣሚውን በመጠቀም ለማጥፋት አደቡ።
መኪኖቹ ወደ ተደበቁበት ቦታ ዘለቀው የቶክስ እሩምታ ማዝነብን ጀመሩ። አርበኞቹ ቀድመው ወደ መኪኖቹ መትረየስ ተኩሰውባቸው ስለነበር ወደ ኋላ ፈግፈገው ነበር። ስድስቱንም የውጊያ መኪኖች አመድ አደረጓቸው። ወታደሮቹንም ገደሏቸው። አንዷ መኪናና ውስጥ ያሉት ጣሊያኖች ግን ማምለጥ ቻሉ። በኡመር ሙኽታር ተደጋጋሚ ድል የተበሳጨው ሞሶሎኒ በጨካኝነቱ የታወቀውን ግራዚያኒን ኃይሉን ተጠቅሞ እኚህን አዛውንት እንዲያጠፋ በሊቢያ የሰራዊቱ አዛዥ አድርጎ ሾመው። ልክ ከተማዋ እንደገባም አርበኞች ይንቀሳቀሱበታል በሚባል ቦታ የሚኖሩ 10,000 ዜጎችን ከቀያቸው አፈናቅሎ ካምፕ አጎራቸው። የግብጽ ወሰንን ዘጋ። ከላይ በጦር አውሮፕላን ከታች በታንክና በመትረየስ መጨፍጨፍ ጀመረ። በጥይትና በስቅላት ህዝቡን ፈጀ። በዚህ መልኩ ወራቶች አለፉ። በመስከረም ወር 1924 በተደረገው ከፍተኛ ውጊያ ኡመር ሙኽታር ተማረኩ። የተዋጉን ያሉትን ታጋዮች መዋጋታቸውን እንዲያቆሙ ትዕዛዝ ጽፈህ አስተላልፍና አንተን ይቅር እንበልህ አሏቸው የጣሊያኑ መሪ። ላኢላሃ ኢላላህ ሙሐመዱ ረሱሉላህ በማለት የምትጠቁመው አመልካች ጣቴ በባጢል ነገር ላይ መጻፍ አትችልም በማለት መለሱ። በተያዙ አምስተኛው ቀን የ71 ዓመቱ አዛውንት 20,000 የሊቢያ ህዝብ በተገኘበት በአደባባይ ተሰቀሉ። ለስቅላት ቀርበው የመጨረሻ ቃል እንዲናገሩ ጣሊያኖች ሲፈቅዱላቸው የመጣ ነው ካላህ ነው፣ ወደ እርሱም እንመለሳለን፣ ኢና ሊላሂ ወኢና ኢለይሂ ራጂዑን በማለት ተናገሩ። ስለ ኡመር ሙኽታር ታላቅነት ጀነራል ግራዚያን ፈጣን የስለላ መረብ ያለው በሃይማኖቱ የጠለቀ እውቀትን የተጎናጸፈ ራስ ወዳድነት የሌለበትና ለድርድር የማይቀርብ ጠንካራ ሰው ነው በማለት አወድሷቸዋል። ለእኛ ይህንን ፎቶ ማንጠልጠል እናንተ መስቀልን እንደምታንጠለጥሉት ያህል ነው አሉ ጋዳፊ ስለ ፎቶግራፉ ሲጠየቁ በሰጡት መልስ። ጋዳፊ ለጣሊያኖች ሌላም ነገር ይዘውላቸው ሄደዋል። ከእርሳቸው ጋር ከሄዱት ተከታዮቻቸው መካከል እጅግ የደከሙ የአውሮፕላን ደረጃዎችን በተሽከርካሪ ወንበር መውረድ አቅቷቸው በሰራተኞች የሚታገዙ አዛውንት ነበሩ። ጋዳፊ አዛውንቱን ከጎናቸው አድርገው እርሳቸውን እየጠበቁ ይጓዛሉ። እኚህ ደግሞ ማን ናቸው ብሎ የጣሊያን ሕዝብ ተጠያየቀ። ጋዳፊ ፎቶአቸውን በቀኝ ደረታቸው ላይ ያንጠለጠሉት የኡመር ሙኽታር ልጅ መሆናቸው ተነገረ። ተራራ ምንም ያህል ቢገዝፍ ጫፍ አለው፣ የትግል ጉዞ ረጅም ቢሆንም መድረሻ አለው ይላሉ የነጻነት ተምሳሌት ጀግናው የጦር መሪ ለዲናቸውና ለሀገራቸው በአዛውንት እድሜያቸው የታገሉት ኡመር አልሙኽታር። መልካም ቀን።